ንዴት ማለት የሚፈጠር የሆነ አንተ ከምታስበው ወይም ከምትፈልገው ነገር ውጪ ነገሮች ሲፈጠሩና መቆጣጣር እንደማትችል ሲሰማ የሚፈጠር ውጤት ነው። የሚስሜት ውጤት ነው ማለት ነው። ምን አይነት መልእክት ይዞ ይመጣል ለሚለው ደግሞ ወይ ልክ ያልሆነ ነገር ሲከሰት ማለት የሆነ ነገር ተደርጎ ልክ አይደለም ብለህ ስታስብ ልትናደድ ትችላለህ። የተናክ ሲመስልህ፣ የተገፋ ሲመስልህ፣ የግል ድንበር የተጣሰ ሲመስልህ ወይም የተሰማህ ስሜት ለምሳሌ በሰው አዝነክ ምናምን ያ ሀዘን ልክ አይደለም ብለህ ካሰብክ፣ አንተ እየተሰማህ ያለው ስሜት ልክ አይደለም ብለህ ስታስብ ልትናደድ ትችላለህ። ስሜቶቹን የሚፈጥሩብን ነገሮች ግን ከየሰው ሰው የሚለያይና ምናልባት ካጋጠመ ከበፊት ነገር ነገሮችን ከተመለከትክበት የተፈጠሩትን ሁኔታዎች የተመለከትክበት እይታ ምናምን እሱ ያው በልምምድ ወይ በህይወት ውስጥ የምታመጣው ነገር ሊሆን ይችላል። ምክንያቱም አሁን ለምሳሌ እኔ እናንተ የሚያናደን ነገር ይለያያል። ስሜቷ ብቻዋን ግን ሁላችንም ጋር ያለች ነገር ነች ማለት እኔ እናንተን የሚያናደን ነገር ተለያየ እንጂ ዞሮ ዞሮ ሰው ስለሆነ የሆነ ሰዓት ላይ መናደዳችን አይቀርም። የሚለያየው ምን ይፈጥረዋል ወይም ደግሞ ያቺን የንዴት ስሜት ምን ይቀሰቀሰዋል የሚለው ነው። ለንዴቱ ምላሽ የምንሰጠው ከሚለው አንጻር የተለያዩ የስነ ልቦና ባለሙያዎች የተለያየ አይነት ክፍሎችን ሰጥተዋል። የመጀመሪያው ፓሲቭ አንገር የምንለው ወይም ደግሞ ወደ ውስጥ የምታምቀው በቻልክ መጠን የሆነ ጊዜ ለማሳየት የማትሞክረው አይነት ንዴት፣ ልክ ንዴቱ ከተሰማህ በኋላ ለመያዝ ለመደበቅ ላለማሳየት ስትሞክር ፓሲቭ ወይም ደግሞ በቀጥታ ራሱን ትሸፍነውና በሌላ አይነት መልኩ ራሱን ሲገልጽ ለምሳሌ አይ እኔ እኮ አልተናደድኩም ምናምን ትልና ያንን ሰው መዝጋት አግሬሲቭ አንገር የምንለው አለ። አግሬሲቭ የምንለው ደግሞ ወደ ልክ እንደተናደድክ መቆጣጠር የማትችለው አይነት ፍንድት የሚል አይነት ልክ ቅድም መጮህ የሆነ እቃ መስበር ምናምን እንዳልነው አይነት ቢሄቪየራል ይሉታል አንዳንዶቹ በባህሪ ሲገለጽ ማለት ነው። ሶስተኛው ደግሞ ራስክን ጤናማ በሆነው መልኩ ስትገልጽ ለምሳሌ ይሄ ነገር አናዶኛል፣ ወደ መፍትሄው በደንብ ስታደላ ተናደሃል፣ ግን ወደ መፍትሄው የምታደላው ከሌሎቹ አንጻር ትንሽ ጤናማ ነው የሚባለው ይሄኛው ነው። ንዴት በራሱ ቅድም እንዳልኩ መልእክት አይደለ ወይ ራስክን ከዚህ ቦታ አግልል፣ ወይ የግል ድንበርህን አስጠብቅ፣ ወይ ይሄ ነገር ድጋሚ እንዳይፈጠር ኤክስፔክቴሽንህን ወይም ለሰዎች ያለህን ግምት አስተካክል፣ ብቻ መልእክት እየላከልህ ነው። ስለዚህ በትክክል ከሰማኸው ያ ነገር ድጋሚ እንዳይፈጠር ነገሮችን የማስተካከል ኃላፊነት ያንተ ይሆናል ማለት ነው። ትላንትና ያናደደኝ ነገር ምንድን ነው? ከዚህ በፊት በጣም አናዶኝ ራሴን እስክ መቆጣጠር ሲያቅተኝ፣ አንዳንዴ በለቅሶ ይገለጻል፣ ብቻ በምንም አይነት መንገድ ገለጽኩት፣ መቆጣጠር ያልቻልኩት ንዴት የትኛው ነው የሚለውን አይተህ ከዛ ተረዳከው አይደለ? ተርጉመው ከዛ በምን አይነት መልኩ ደግሞ ምላሽ ልስጥ የሚለውን እየተለማመድክ ስትመጣ ኦፍኮርስ ጥሩነት አለ። ድርጊቶቻችን ምናምን የሚመለሱ አይደሉም። ስለዚህ ሰዎች ጋር ያለንን ነገር ወይ አካባቢያችን ላይ ወይ ስራ ቦታ ያለውን ነገር ያበላሽና እሱን ደግሞ መልሰ ታጸዳለህ። ምናልባትም እኮ ይቅርታ የሚገባው ጥፋት ያጠፉት ሰዎች መጨረሻ ላይ አንተ ይቅርታ ብለህ ልትጨርሰው ትችላለህ። ምክንያቱም ንዴትን እንዴት አንድል ወይም ደግሞ እንዴት ማስተናገድ እንዳለብህ ስላላወቅክ ማለት ነው። መጥፎነቱ እሱ ነው። ንዴት ውስጥ አሁን ጭንቀት አለ። ጭንቀት ደግሞ መጥፎነቱ የኢሚዩን ሲስተማችንን ወይም ደግሞ ራሳችንን ከበሽታ የመከላከል አቅማችንን ያዳክማል። ስለዚህ በበሽታ ቶሎ ተጠቂ እንሆናለን። እንደ ጉንፋን፣ ራስ ምታት ምናምን ቀላል የምትላቸው እንኳን በሽታዎች ቶሎ ቶሎ በድግግሞሽ ሊያጋጥሙ ይችላሉ። ለምሳሌ ሁሌ ከኔ ጋር ስትገናኝ የማናድድ ከሆነ ወይ ጊዜውን ትቀንሳለህ፣ ወይ ቁጭ ብለን ማውራት አለብን፣ ወይ ከናካቴው ከኔ ጋር ያለህን ነገር ታቆማለህ ነው አይደለ? ስለዚህ እነሱን ነገሮች ማስተካከል ስሜቱን አይደለም እያጠፋክ ያለው ስሜቱን የሚፈጥሩትን ነገሮች ነው። ስለዚህ አሁንም በግል ህይወታችን ሁላችንም ማድረግ ያለብን እሱን ነው። ጓደኝነታችንን ከናካቴው ከሁሉም ጋር እናቁም ማለት ግን አይደለም፣ ያለንን ነገር እናስተካክል ነው እንጂ። ስለዚህ ማድረግ ያለብን እሱን አንደኛ ንዴቶቻችንን ምን ይፈጥራሉ ከዛ
ከመፈጠራቸው በፊት ንዴታችንን የሚፈጥሩትን ነገሮች እንዴት መቀነስ እንችላለን? ከዛ የኔ እይታ ነው ወይስ እውነትስ ሁኔታዎቹ እንደዛ ናቸው? አንዳንዴ እይታችን እንዴት ሊፈጥር ስለሚችል ሁሌ ሁኔታዎች እንደዚህ ናቸው ይልኩኝ አይደለም። አንዳንድ ሁኔታዎች የምርም ያናድዳሉ። የኛ እይታ ሳይሆን በየትኛው በኩል ብታየው የሚያናድዱ ነገሮች አሉ። አንዳንድ ነገሮች ግን የኛ ምልከታ ውጤቶች ብቻ ናቸው። ሰዎች እንደዚህ ያስቡኛል ብለን ስናስብ ወይ እንዲመደረግ አለበት ብለን ስናስብ ስለዚህ ለሱ ይሁን ክፍልና በጅለት ምናልባት ከኔ ይሁን የሚለውን ጠይቀን እንድናልፍ ሶ እኛ ጋር ከሆነ ያለው ስቱ እኛን እንድናረም ካልሆነ ደግሞ ከአካባቢያችን ጋር ያለውን ነገር እንድናጣራ ማለት ነው።